ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ በጾም ጊዜ የምንጠቀመው የቆርቆሮ ቅቤ ለጾም የሚሆን ማለት ነው። እሱን እያነጠርን የምናየው ይሆናል። ለእሱም ደግሞ እዚህ ጋ የሚያስፈልጉኝ ኮረሪማ፣ ነጭ አዝሙድ፣ እርድ፣ ጥቁር አዝሙድ፣ እዚህ ጋር ደግሞ ጅንጅብልና ነጭ ሽንኩርት እንዲሁም ደግሞ እርጥቡን ደግሞ ኮሰረት እዚህ ጋር አለኝ። እሱን እየተጠቀምን የምናነጥረው ይሆናል። ወደ ስራው እንግባ። እዚህ ጋር አሁን ድስት ጥጅ ያለው ለምናነጥርበት እና ቅቤውን እሱ ውስጥ ጨምራለሁ። ይኸው ተመልካቾች፣ አሁን ትንሽ ፈላ ስላለልኝ ቀልጦ ስለጨረሰ አሁን ይሄው ቅመሙን ጨምራለሁ። ይሄ ነጭ አዝሙድ እና ኮረሪማ ነው። ይሄ ደግሞ እርድና ጥቁር አዝሙድ ነው። እንዲሁም ደግሞ እዚህ ጋር ደግሞ ጅንጅብልና ነጭ ሽንኩርት ነው። አሁን እነዚህ እንዳይቃጠልብን አሁን እዚህ ጋር ኮሰረት አለኝ፣ እርጥቡ ነው ብያችኋለሁ። እሱን ጨምረውና አንድ ላይ እንተባለን አስብዬ አሁን ብዙም ይሄ ከስሩ የሚያስቀረው እንትን ስለሌለው አሁን አጠፋዋለሁ። በቃ እሳቴን አጥፍቼ ትንሽ አብሮት እንትን እንዲል ቁጭ አደርገዋለሁ። አሁን ቁጭ አድርጌ ጠለል ሲልልኝ ደግሞ እመለሳለሁ። ይሄው ተመልካቾቼ የዛሬው የጾም ቅቤን እንደዚህ አድርጌ ቆንጆ አድርጌ አንጥሬ ይሄው ይዤ መጥቻለሁ። በጣም ቆንጆ ነው የሆነው። ሽታው ራሱ ብታዩት በጣም ነው ደስ የሚለው። እና አንዳንድ ጊዜ እንዳማራጭ ደግሞ እንዲሁ መቼም በጾም ጊዜ አንዳንድ ነገር ልንሰራ ስንል ዘይት ከመጠቀም ቅቤ አድርገን ደግሞ እንደዚህ ደግሞ እንደ ቅቤ ቅቤ ሽታ እየመጣልን እና ቆንጆ አድርገን እንደዚህ አንጥረን ብንገለገልበት በጣም ቆንጆ ነው። እና ደግሞ እዚህ ጋር ደግሞ አሁን እንትን አዘጋጅቻለሁ፣ እንጀራ። አንዳንድ ጊዜ ቅቤ ሲነጠር ደስ ይላል አይደለ? እንጀራ በእንጀራ በበርበሬ ተደርጎ ይበላል አይደለ? እና ይኸውላችሁ እንጀራ ደግሞ ይዤ መጥቻለሁ አሁን።
እዚህ ጋር እስቲ ቅቤያችን እንቅመሰው ብዬ ነው። የጾም ቅቤም ቢሆን ያው እንደዚህ አድርገን ትንሽ አድርገን ለመቅመስ እንደዚህ ለመቅመስ ይሆንናል። እና እዚች ላይ ትንሽ በርበሬ አድርጌ ደግሞ ትንሽ በርበሬ ጨምሬ ድልህ ደስ ይላል እኮ አደለ? ቅቤ ሲነጠር አንዳንድ ጊዜ እንዲያርጋችሁ አታውቁም? ደስ ይላል። በእውነት ቅቤ ቅቤ ነው የሚለው ቃናው በጣም እኔ እስከ ዛሬ ተጠቅሜው አላውቅም ነበር። ለመጀመሪያ ዛሬ ነው የተጠቀምኩት እና በእውነት በጣም ቅቤ ቅቤ ነው የሚለው። አንዳንዴ ለምንሰራቸው ለሽሮም ቢሆን ለምስር ወጥም እንደዚህ እንደዚህ ያው እንደዚህ ቆንጆ አድርጌ እንትን አብየዋለሁ። እና ቃተኛም ስትሰሩ የጾም ቃተኛ ለጨጨብሳ፣ አሁን ባለፈው ጨጨብሳ ሳሳይ ይሄን ቅቤ እንትን አላለኝም፣ ግን የዛን ጊዜም ጥሩ አድርጌ ነው እንትን ያልኩት። በጣም ቆንጆ ይኸው እንደዚህ በጣም የሚያምር ቆንጆ አዋዜ ሰርቻለሁ። እና ለጾም ጊዜ እንደዚህ እንደ አማራጭ ደግሞ አድርገን እንብላላለው። እስከ ዛሬ ደግሞ ለቻናል አዲስ የሆናችሁ ሰብስክራይብ እያረጋችሁ ላይክ እያረጋችሁ እንድታበረታቱኝ ስል ጠይቃለሁ። እንዲሁም ደግሞ ሌሎቻችሁ ሁልጊዜ የምታበረታቱኝ ደግሞ በጣም ነው ማመሰግነው። ሼር እያረጋችሁ ኮሜንት እየሰጣችሁ ላይክ እያረጋችሁ በእውነት ቻናሌን ስለምታበረታቱልኝ በእውነት ሰው ዘንድ ደግሞ ስራ የምንደርስ ስለምታደርጉልኝ በጣም አመሰግናለሁ። በዚህ አጋጣሚ ሜላትዩንም በጣም ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት ስራዬ ሰው ዘንድ እንዲደርስ አድርጋልኛለች። ሜላትዬ እግዚአብሔር ያክብርሽ፣ በጣም አመሰግናለሁ። እንግዲህ ደግሞ እንደዚህ አድርጋችሁ ሰርታችሁ ተመገቡ እላለሁ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ እላለሁ። እስካሁን ስለተከታተላችሁኝ አመሰግናለሁ። ቻው።